ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ነሐሴ 24 2014 ዓ.ም ወደ ኢትዮጵያ ይገባሉ። ጠቅላይ ቤተ ክህነቱ ቅዱስ ፓትርያርኩን በደመቀ መልኩ አቀባበል ለማድረግ ዝግጅት መጀመሩም ታውቋል። ብፁዕ አቡነ ሄኖክ ሊቀ ጳጳስ በ2015 ዓ.ም የጠፉትን ነፍሳት ወደ እውነተኛዋ የክርስቶስ በረት የመመለሱን ስራ በእጅጉ አጠናክሮ ለመስራት እቅድ መያዙን ገለጹ። መምህር ሞገሱን ያለው ተጨማሪ አለው። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋህዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በ2014 ዓ ም በሀገረ ስብከታቸው ውስጥ ከ200 በላይ የአማንያን ተጠምቀው የስላሴን ልጅነት ማግኘታቸውን ጠቅሰው በ2015 በጀት ዓመት የስብከተ ወንጌል አገልግሎትን በበለጠ በማጠናከር የጠፉትን ነፍሳት ወደ እውነተኛው የክርስቶስ በረት የመመለሱን ሥራ በእጅጉ አጠናክሮ መስራት እቅድ መያዙን ገልጸዋል። ብፁዕነታቸው አክለውም ቅድስት ቤተ ክርስቲያን በተቀናጀ ስልታዊ እቅድ በመታገዝ በመላው ዓለም የወንጌልን አገልግሎት ተደራሽ በማድረግ ረገድ ሰፊ ስራ እየሰራች ትገኛለች። ይኸውም በሁሉም ባለድርሻ አካላት ርብርብ ተጠናክሮ እንደሚቀጥል እምነታችን ነው ሲሉ ገልጸዋል። የቅዱስ ላሊበላ ውቅር አብያተ ክርስቲያናት በመጪው 2015 ዓ.ም እንደሚጠገኑ ተገለጸ። ሶስና ተስፋዬ ተጨማሪ አላት። የቅዱስ ላሊበላ ውቅር አብያተ ክርስቲያናት በመጪው 2015 ዓ.ም እንደሚጠገኑ የቅርስ ጥናትና ጥበቃ ባለስልጣን አስታወቀ። የላስታ ላሊበላ ሸንድዬ በዓልን ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ የኒውዮርክና አካባቢ ሊቀ ጳጳስ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ፣ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ መላከ ብርሃን ፍስሐ ጌታነ፣ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የቱሪዝም ሚኒስትሯ አምባሳደር ናኒሴ ጫሊ፣ የቅርስ ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው እንዲሁም ሌሎች ከፍተኛ የመንግስት ስራ ኃላፊዎችና የሃይማኖት አባቶች ከላሊበላ ከተማና አካባቢው ህዝብ ጋር በቦታው ተገኝተው አክብረዋል። በዓሉ ምክንያት በማድረግም የተለያዩ የህብረተሰብ ክፍሎችን ያሳተፈ በላሊበላ ከተማና አካባቢው ትኩረት የሚሹ ጉዳዮችንና በመፍትሄዎቻቸው ዙሪያ ውይይት ተካሂዷል። የዓለማችን ትልቁ ቅርስ ቅዱስ ላሊበላና በዙሪያ ያሉ የፍልስፍና ውቅር አብያተ ክርስቲያናት ላይ የተጋረጠውን ሰው ሰራሽና የተፈጥሮ አደጋ ለመታደግ መንግስት በትኩረት እንዲሰራ በተሳታፊዎች ተነስቷል። በኮሮናና ጦርነት ምክንያት ከቱሪዝም ቀጥተኛ ጠቃሚ የሆኑ የህብረተሰብ ክፍሎች ለኢኮኖሚያዊ ጉዳት መጋለጣቸው፣ የመብራት እጦት፣ የመሰረተ ልማት፣ ዓለም አቀፍ ቅርሱን ያገናዘበ የአስፓልት መንገድ ግንባታ መጓተት፣ የቅዱስ ላሊበላ ውቅር አብያተ ክርስቲያናት መጠለያ ላይ የተደቀኑ ስጋቶችን በተመለከተ ፈጣን መፍትሄ አለመገኘቱና ሌሎች ጥያቄዎች ተነስተዋል። በተለይም ለቅርሱ የአደጋ መከላከያ ተብሎ ከ20 ዓመት በፊት የተሰራው ሼድ በቅርሱ ላይ ከፍተኛ ጉዳት እየደረሰ መሆኑና እንዲነሳ ለመደረጉ ትልቅ ችግር መሆኑ በከተማዋ ነዋሪዎች ተነስቷል። የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው የላሊበላ ውቅር አብያተ ክርስቲያን የቅርስ ጉዳት ለመጠገን ገንዘብ ተመድቦለት የቆየ ቢሆንም በጦርነቱ ምክንያት ወደ ስራ ሳይገባ የቆየ ቢሆንም በ2015 ዓ.ም ጥገናውን ለማጠናቀቅ ዝግጅት እየተደረገ ነው ብለዋል። ከ20 ዓመት በፊት የቅርሱን ደህንነት ለመጠበቅ የተሰራው መጠለያ ከዩኔስኮ ጋር ውይይት እየተደረገና አማራጭ የቅርሱ መጠለያ እንደሚያስፈልግ ትኩረት ተሰጥቶ እየተሰራ መሆኑን ዋና ዳይሬክተሩ አብራርተዋል። የቱሪዝም ሚኒስትሯ አምባሳደር ናኒሴ ጫሊ በበኩላቸው በአካባቢው በተከሰተው የሰላም እጦት የቱሪዝም ዘርፉን ጫና አሳድሮበት ቆይቷል ያሉ ሲሆን እንደ ቅዱስ ላሊበላ አይነት ከተሞች ደግሞ ዋነኛ የገቢ ምንጫቸው ከቱሪዝሙ የሚገኝ በመሆኑ በማህበረሰቡ ላይ ከፍተኛ ጫናና ጉዳት እየደረሰ መሆኑን ጠቅሰዋል። ችግሩን ለማቃለል መንግስት በትኩረት ይሰራል ብለዋል። ዘገባው የሰሜን ወሎ ሀገረ ስብከት ጽሕፈት ቤት ነው። የባህር ዳር ሀገረ ስብከት የአውርስ ካፌ ጉዳይ ምርመራ እንዲደረግበት ለፖሊስ ጣቢያ የይመርመርልኝ ደብዳቤ ጻፈ። መምህር ሞገሱን ያለው የባህር ዳር ሀገረ ስብከት የአውርስ ካፌ ጉዳይ ምርመራ እንዲደረግበት በቀን 17/12/2014 ዓ.ም ለባህር ዳር አንደኛ ፖሊስ ጣቢያ በጻፈው የይመርመርልኝ ደብዳቤ ጠይቋል። ከላይ በስም የተጠቀሰው ካፌ ባለቤት የሆኑት አቶ ፍቅሬ ንጉሴ ላቀው የተባሉት ግለሰብ በካፌው በሰራተኝነት ተቀጥሮ ይሰራ የነበረውንና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነት ተከታይ የነበረውን ግለሰብ የጸሎት መጻሕፍት በመቅደድ በቆሻሻ መጣያ ውስጥ መጣላቸው ተገልጿል። በመሆኑም ይህንን ያደረጉት ግለሰብ በሕግ እንዲጠየቁና አስተማሪ የሆነ የሕግ እርምት እንዲሰጥ ሀገረ ስብከቱ በጻፈው ደብዳቤ ጠይቋል።
ማህበረ ቅዱሳን በጅማ ሀገረ ስብከት ሲያሰለጥናቸው የነበሩትን 29 ተተኪ መምህራን ሰልጣኞችን አስመረቀ። ያብስራ ኃይሉ ማህበረ ቅዱሳን በመህራ ማዕከላት ማስተባበሪያ ጽፈት ቤት አስተባባሪነት በጅማ ሀገረ ስብከት ከሐምሌ 16 እስከ ነሐሴ 15 ቀን 2014 ዓመተ ምህረት ድረስ ሲያሰለጥናቸው የቆዩ የግቢ ጉባኤ ደረጃ 2 ተተኪ መምህራን ሰልጣኞችን በጅማ መንበረ ጵጵስና ደብረ መዊ መድኃኔዓለም ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን የአድባራት የገዳማት አስተዳዳሪዎች፣ ሊቃውንት ቤተክርስቲያናት፣ ካህናትና በርካታ ምእመናን በተገኙበት አስመርቋል። በመረቀው መርሃ ግብር ላይ የጅማ መንበረ ጵጵስና የደብረ መዊ መድኃኔዓለም ወማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አስተዳዳሪና የማህበረ ቅዱሳን ቴሌቪዥን አምባሳደር መልአከ መዊ ቆሞስ አባ አብርሃም ለተመረቀዎች የእንኳን ደስ አላችሁ መልእክትና የአደራ ቃል አስተላልፈዋል ሲል ማህበሩ አስተውቋል። ነሐሴ 18 2014 ዓመተ ምህረት ከንቁ ሚዲያ ተዘጋጅቶ ወደናንተ ሲቀርብላችሁ የነበረው ንቁ ዜና ይህንን ይመስል ነበር። ዜናዎቹን አዘጋጅቼ ወደናንተ ሳቀርብላችሁ የነበርኩት እኔ ሜሮን ተፈራ ነኝ። ሰላም ቆዩ።